ሰላም ዲናችሁ ዲቻናል ሰዎች ነው አይኔ ዛሬ ሰውት ጥያቄ እንዴት እንደሚሰራ በቀላሉ አሳያችኋለሁ። ካሁን በፊት የተሰሩትን ጥያቄዎች ካላያችሁ እኛን ጥያቄዎች እንድትዋቸው ሪኮመንድ አደርጋችኋለሁ። ከአንድ እስከ 6 ያሉትን ወርክድ ፕሮብሌም ኤግዛምፕል እንደውም ደግሞ ከአንድ እስከ 5 ያሉትን ኮንሴፕቹዋል ፕሮብሌሞች ቀጥታ ዩቲዩብ ቻናል ላይ ታገኙታላችሁ። ዛሬ እዚህ ጋር ይሄን ጥያቄ እንሰራለን። ኔክስት ደግሞ 8ኛውን እንሰራለን ማለት ነው። እዚህ ጋር እንደምትመለከቱት ይሄ ስለ ፈርስት ሎው ኦፍ ቴርሞዳይናሚክስ ተጠቅመን እንዴት ነው ሶልቭ የምናደርገው የሚለውን ነገር ነው የምናየው። The internal energy of the gas is 500 joule. የጋዛችን internal energy 500 joule ተሰጥቶናል። the gas is compressed adiabatically. ፕሮሰሳችን እዚህ ጋር adiabatic ፕሮሰስ ነው ማለት ነው። its volume decreased by 100 centimeter cube. ቮሊዩሙ ከኢኒሻሉ ይቀንሳል። then if the pressure applied on the gas during the compression is 3 atmosphere, what is the internal energy after the adiabatic compression? After this finally ለጥያቄ ነው the internal energy after adiabatic compression ካረገ በኋላ እንዴት ነው የምንሰራው ነው። ይሄ በቀላሉ ስንመለከተው የተሰጠን ነገር እዚህ ጋር ምንድነው given the change in volume 100 ሴንቲሜትር ኪዩብ ተሰጥቶናል። ይሄን ወደ ሜትር ኪዩብ መቀየር እንችላለን። 1 ሴንቲሜትር 1000 ነው። በ3 ስንት ስታዩት የነበረው -6 ይሆናል። ስለዚህ ዲቪን እዚህ ጋር አገኘን ማለት ነው። from the first law of thermodynamics change internal energy is equal to q minus w ነው። ከዛ q እዚህ ጋር ኦሬዲ ምንድነው 0 ነው። ምክንያቱም ፕሮሰሳችን ምን ስለሆነ adiabatic ፕሮሰስ ስለሆነ ማለት ነው። ስለዚህ change internal energy ከወርክ ደም ጋር እኩል ይሆናል ማለት ነው አይደል? ወርክ ደም ማለት ደግሞ p times dv ነው። ኦሬዲ p እና dv ተሰጥቶናል። ስለዚህ ሰብስቲቱት እናደርጋቸዋለን። ከዛ ከሰብስቲቱት ታረግን በኋላ ስናበዛው 30.30 ጁል እናገኛለን። ተሳሳትኩ አስተካክሉት። ከዛ ፋይናል change internal energy ማለት ነው internal energy ፋይናል ማለት internal energy initial internal energy initial ደግሞ ስንት ተሰጥቶናል 500 ጁል አይደል? ስለዚህ ፋይናሉን ለማግኘት ኢኒሻል ላይ ይሄን ስቀናንስ 46.7 ምናምን ታገኛላችሁ። ቬሪ ሲምፕል ፕሮብሌም አይደል? እናንተ adiabatic ፕሮሰስ ላይ q 0 እንደሚሆንና እንዴት እንደምንሰራ ምናምን ሰብስቲት አድርገን ማወቅ ነው ያለባችሁ። በጣም ቀላል ጥያቄ ነች። ኔክስት 8ኛው ጥያቄ እንሰራለን። ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት በማድረግ እንደውም ደግሞ ሃይ ስኩል ምናምን የሚማሩ ጓደኞች ካላችሁ ይሄን ዩቲዩብ ቻናል ሼር አድርጓቸው። ብዙ ቱቶሪያሎች ለነሱ የሚጠቅሙ ቱቶሪያሎችን ስለምሰራ በቅርብ ሰዓት ማለት ነው። ኔክስት 8ኛው ጥያቄ እንሰራለን። እስከዛው መልካም ጊዜ ይሁንላችሁ።